Yes? Pınatavrat, Yehapadın, Radio No. Pınatavrat, Yehapadın, Sagalgulut. KWTNT 730 AM, Indihum. WKDL Asraulut Hamsa AM Megar Bermat Terabar Zotur Kedami Kekanu 8 Saat Eska 9 Saat Yang Miastra Lepon Zegijit Ahun Di Jemral Harmada Cacin Zegijit Cacin Berhasil Kekotor Arat Sement Arat Sabat And Sement 00 Sement Tulet Merkatatel Merkaracun Yang Gertalan Berigami Silke Kotoru Arat Sement Arat Sabat and Cement 00 Cement Red Frontabret Yehapa Jims Radio Makatatel Tichilal Dachu ዛሬ ነሐሴ 25 ቀን 2005 ዓመተ ምህረት ነው አድማጮቻችን እንደምትሰምታችኋል ዝግጅታችንን በዜናን ጀምራለን ከዜናም በማስከተል ሳምንታዩ የዜና ዘገባ ዝግጅታችን ይከተላል በማስከተል ባለፈው ሳምንት ጀምረነው ያላጠናቀቅነውን ከሁለት የሃፓ ከፍተኛ አመራሮች ጋር ያደረግነው ቃለ ምልልስ የመጨረሻውን ክፍል እናሰማለን ቀጥለን ከዝግጅት ክፍላችን ምን ያልተባለ ነበር ሰሚጠፋ እንጂ ዋሾ በረከተ እንጂ በሚደርስ የቀረበው ጽሑፍ እናሰማለን በመጨረሻም የኢትዮጵያ ህዝባዊ አብዮታዊ ፓርቲ ይፋ የወጣበት ናሴ 26/67 ዓመተ ምህረት 38ኛ ዓመቱን በማስታወስ የእናትነት ፍቅር በሚል ከዝግጅት ክፍላችን የቀረበውን አሰምተን ዝግጅታችንን እናጠናቃለን አሁን ወደ ዜናው የወያኔ ቡድን አባላት ለሶስት ቀናት የሃይማኖት ጉባኤ በሚል በወኪል ድርጅቶቻቸው በኩል ያዘጋጁት ስብሰባን አጠናቀው በነገለት ለሰላማዊ ሰልፉን ህዝቡን እያስከደዱት መሆኑን ከአዲስ አበባ የመጣው መረጃ ያመለክታል። ይህ ለዘመናት አብሮ የኖረው ህዝብን ለመከፋፈልና ለማጋጨት በወያኔ የተጠራው ሰላማዊ ሰልፍ አክራሪ ሙስሊሞችን እንቃወማለን የሚል ሲሆን ህዝቡ ለወያኔ ፕሮፓጋንዳ የሐሰት መረጃ ፊቱን በማጠሩ ህዝቡን በግዳጅ ሰልፍ ለማስወጣት የወያኔ መሪዎች በግዳጅ ይነሩ ይያፈረሙ ሲሆን የንግድ ቤት ያላቸው ድርጅቶች ሰራተኞቻቸውን በሰልፉ ላይ እንዲገኙ አስገዳጅ ጥሪ ለባለቤቶቹ ጥሪ መደረጉ የታወቀ ሲሆን ይህን የሚያድርክ ካሸባሪ ጋር ጉንኝነት ያለው ነው ማለት የካድሬ ማስፈራሪያ እየበረከተ መምጣቱ ታውቋል። ወያኔ የራሱን ካድሬዎችና በሃይማኖት ስም በየቦታ ያስቀምጣቸው ባለስልጣኖቹን በመሰብሰብ ስብሰባ በመቀመጥ ከወያኔው መሪ ኃይለ ማርያም ደሳለኝ ጀምሮ የወያኔ መሪዎች ንግግር ያደረጉ ሲሆን አብዛኛው ንግግር ዛቻና ማስጠንቀቂያም ያዘለ እንደነበረ የተደመጠ ሲሆን እንደ በረከት ስምኦን አይነትም የወያኔ መሪዎች በቂ ጦር መሳሪያ ስላለን የፈለግነውን እርምጃ እንወስዳለን በማብለት በእብሪት ሲናገሩ ተደምጧል። ወያኔ በህዝብ ሙስሊሙ የተቋሙ ንቅናቄ የተነሳ ፍርሃትና ውጥረት ውስጥ መግባቱንና በማስፈራራትና በኃይል እርምጃ ንቅናቄውን አቆማለሁ ማለት እየሞከሩ ታውቆበታል። የድምጻችን ሰማ ንቅናቄን በበኩሉ በሰልፉ ላይ በመሳተፍ ተቃውሞውን በሰላማዊ መንገድ ለመግለጽ የወሰነ ሲሆን የወያኔ ሃይማኖት ጉባኤ አባላት ሲናገሩ ነጭ ነገር በማውለብለብ ሰላማዊነታቸውን የሚገልጹ ሲሆን የወያኔ ሹማቸው የመጅሊስ መሪዎች ሲናገሩ ደግሞ በእጃቸው መዳፍ ጆራቸውን በመጥፈን አናዳምጥም የሚሉ ሲሆን የወያኔ መሪዎች ሲናገሩ ደግሞ የታሰሩ መሪዎች እንዲፈቱ እጃቸውን ወደ ላይ ከፍ በማድረግና በማጠላለፍ የእስር ሁኔታን ለማሳየት የታሰበ ሲሆን ለወያኔ ምንም አይነት ቀዳዳ ባለመስጠት ራሱ በጠራው ሰላማዊ ሰልፍ ላይ ለማሳፈርና የሙስሊሙን ተቃውሞ ንቅናቄ ከጽንፈኝነትና ከአክራሪነት የነጻ ለመሆኑ ማሳያ ለማድረግ መዘጋጀቱ ታውቋል። የወያኔ ቡድን ውስጥ ያለው መጠላለፍና መጋፋት አሁንም ውስጡን እየቀጠለ ሲሆን አንዳንዴም አደባባይ ይወጣ ነው። ሰሞኑን የወያኔው ፋና ሬዲዮ እንደገለጸው የሀገር ውስጥ ደህንነት መምሪያ ኃላፊ የነበረው ወልደስላሴ ወልደ ሚካኤል በሙስና ወንጀል ተጠርጥሮ መታሰሩ ተገልጿል። ወልደስላሴ ምንጩ ባልታወቀ ሀብት አከማችተሃል በሙስና ሳይሆን አይቀርም በሚል ይታሰር እንጂ ከጉምሩክ መስሪያ ቤት ከታሰሩት ጋር ንክኪ ስላለውና ከሁሉም በላይ ከወያኔው ደህንነት ዋና ሹም ከጌታቸው አሰፋ ጋር ጠብ እንደነበራቸውና ይጠባቸውን በመቀሌ ህይወት ስብሰባ ወቅትም በግልጽ ወጥቶ እንደነበረ ታውቋል። ወልደስላሴ የመለስና የአዜብ የቅርብ ወዳጅ እንደነበረ ሲታወቅ የእሱ መታሰር በአዘብና በጌታቸው መካከል አዲስ ዙር ውዝግብ ሊፈጠር ይችላል የሚል ግምትንም አሳድሯል።
የወያኔ ፍትህ ሚኒስትር ስር የሚሰሩ በርካታ ዳኞችና አቃቤ ህጎች የሚኒስትር መስሪያ ቤቱን በመተው ባለፈው ዓመት ብቻ ከ50 በላይ ዳኞችና አቃቤ ህጎች ስራቸውን የለቀቁ ሲሆን ለሚቀጥለው ዓመትም ይህ እንዳይደገም ለማባበል አዲሱ የወያኔ ፍትህ ሚኒስትር ጌታቸው አምባይ ከ1000 በላይ የሚሆኑ ከፍትህ ሚኒስትር ሰራተኞች ጋር በናዝሬት ለአምስት ቀናት ሲዝናና እንደነበረ ተገልጿል። ሰራተኞቹ በዚህ መዝናኛ ቦታ ላይ ስለ ደሞዝ ጭማሪ፣ አለቆቻቸው በስራ ጣልቃ ገብነትና በፖለቲካዊ የፍትህ መሳሪያ መሆኑን በሚመለከት መናገራቸው ሲደመጥ ሚኒስትር ተብዬው ግን ሁለት ያለ መልስ እንዳልሰጣቸውም ታውቋል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ህብረት የሀፋ ድምፅ ነው። የወያኔ ቡድን የስልጣን ምንጩና አምባገነን አገዛዙ ምርኩዝ የሆነው ጦሩን በአንድ ዘር በላይነት እየመራ ካደረገው ወዲህ ጦሩ ውስጥ ያለው ተቋሙን ለማዳፈንና ጦሩ በወያኔ ላይ ክፉ እንዳያስብ በማለት ከሳምንታት በፊት የወያኔ ጦር አለቆች የጦር ብተናና ብወዛ ለማድረግ መስማማታቸውን ገልጸን ነበረ። በዚህ መሰረትም ከምዕራብ እዝ አንድ ክፍለ ጦር ወደ ሌሎች እዞች እንዲበተን የተደረገ ሲሆን ሌሎች ክፍለ ጦሮችም ከተለያዩ እዝ ሊበተኑ መዘጋጀታቸው ታውቋል። በወያኔ ጦር ውስጥ ብዙ የጦር አለቆችና በከፍተኛ መኮንኖች መሀል ያለው ውጥረትንም ለመቀነስ የወያኔ ጦር ኤታማጆር ሹም የሆነው የጦር አለቃ ሳሙራ ዩኒስ ከወያኔ መከላከያ ሚኒስትር ተብዬውና ከወያኔ ጠቅላይ ሚኒስትር ተብዬው እውቅና ውጪ በከፍተኛ መኮንኖች ማዕረግ የሰጠ ሲሆን የተሸለሙት በሙሉ የአንድ ዘር አባላትና ከበረሃ የመጡ መሆናቸው የበለጠ አነጋጋሪ ሆኗል። የወያኔ ቡድን እጁን ለቻይና ከሰጠና የሀገሪቱን ሀብትና ህዝቧን ደህንነት ሁሉ ለቻይና አሳልፎ ከሰጠ ወዲህ ቻይኖቹ በሀገር ውስጥ ሁሉንም የስራ መስጓና ተኮናታሪና አሰሪ የሆኑ መምጣታቸውን፣ ስራቸውን በአብዛኛው የድረስ ድረስ በመሆኑ ዛሬ የተሰራው ነገ እየፈረሰ የሀገሪቱ ሀብት እየወደመ መሆኑ ታውቋል። በአዲስ አበባ የባቡር መስመር ለመዘርጋት ተብሎ በተጀመረው ቁፋሮ የከተማውን ሙሉ በሙሉ ተዘግቶ ህዝቡ ከፍተኛ ችግር ላይ የወደቀ ሲሆን በተለይ በጊዮርጊስ ቤተክርስቲያን ስር ተቆፍሮ የነበረው ባቡር መስመር ሙሉ በሙሉ በመናዱ ስራው እንደ አዲስ የተጀመረ ሲሆን የሀገር ውስጥ ተቋራጭ ቢሆን ኖሮ ስራ ጎተታችሁ ስራው ጥራት የለውም ተብለው ይታገዱ እንደነበርና ቻይኖች ግን ከወያኔ መሪዎች ጋር ባላቸው የጥቅም ግንኙነት ምክንያት ስራውን እንዲቀጥሉ መደረጉ ታውቋል። በየቦታውና በአካባቢ በወያኔ መሪዎች የተቀመጡ ካድሮችና ከአሳዳሪ ወያኔ መሪዎች በሚሰጣቸው ትእዛዝና መመሪያ አሁንም በአማራው ብሔር ተወላጆች ላይ ስውር ደባና ግልጽ በደል እየሰሩ መሆናቸው ተገለጸ። በዚህ መሰረት ከቤንሻንጉል ጉሙዝ ተፈናቅለው የነበሩ አማሮች በሀገር ውስጥና በውጭ በሚኖሩ ኢትዮጵያውያን ጩኸት ወደ ቀያቸው እንዲመለሱ ቢደረግም የወረዳና የዞን ባለስልጣናት በስውር ከቤንሻንጉል ጉሙዝ ፕሬዝዳንት ተብዬ ጋር በማበርና በማሴር የአማራ ተወላጆች እንዲሰደዱ ለማድረግ እየሰሩ መሆናቸውና በተለይም አሁን በክረምቱ ወራት ከመፈናቀል የተመለሱትን ማዳበሪያና ምርጥ ዘር እንዳያገኙ በማድረግ ወቅቱን ጠብቀው እንዳይዘሩና እንዳያርሱ ማድረጋቸው ታውቋል። በዚህም የተነሳ መሬታቸው ዘንድሮ ያልታረሰ ብዙ መሆናቸውና ምናልባትም የአካባቢው ባለስልጣናት ይህንን እንደ ወንጀል በመቁጠር መሬታቸውን ይነጥቋቸዋል ተብሎ ተዘግቷል። አድማጮቻችን፣ ለዛሬ ያዘጋጀነው ዜና በዚሁ አበቃ። Thank you.
አድማጮቻችን በድጋሚ እንደምንዋላችሁ በማስከተል ሳምንታውን የዜና ዘገባ ትንታኔያችን እናቀርባለን። በቅድሚያ ግን ርዕሶቹ የወያኔው ሲኖዶስ አባ ማቲያስ የእምነት ነጻነት የተከበረበት ወቅት በመሆኑ ወያኔን መቃወም ኃጢአት ነው ሲሉ ተናገሩ። የቻይና ኩባንያዎች ሸፍትና ብዝበዛ ሀገሪቷን ጉዳይ ላይ እንደጣላት ታወቀ። ድምጻችን ይሰማ በዲሲ ፕላንት ደምቋል የሚሉና ሌሎችም ይገኙበታል። ዝርዝሩ ነው። የወያኔ ከፍተኛ ባለስልጣናት ከሙስሊም ህብረተሰብ ተቃውሞ ጋር በተያያዘ የራሳቸውን ካድሬዎች እየተከታተሉና እየመነጠሩ ያሉ ሲሆን ሰሞኑን ባካሄዱት የምስጥር ሰባ ደግሞ ሙስሊሙን ከፍተኛ ስልጣን ተሰጣቸው ግለሰቦችን ጭምር መከታተልና መመንጠር አስፈላጊ መሆኑን ወስኗል። በዚህ መሰረት ሰሞኑን ከወረዳ እስከ ክፍለ ከተማና ዞን ድረስ ያሉ ካድሬዎችን ግምገማ በሚል ሰብስቧቸው ነበር ሲሆን በሚስጥር ሙስሊም ሆኑና የሙስሊም ጓደኛ ያላቸው ካድሬዎች ለጊዜው በሚል ከስራ ገበታቸው እያሰናበቱ እንደሆነ ለጉዳዩ ቅርበት ካላቸው ሰዎች ለማወቅ ተችሏል። ቁጥጥርና ክትትል እንዲደረግባቸው ስማቸው ለደህንነት ከተላለፈባቸው አላፊዎች መካከል ኦሮሚያ ምክትል ፕሬዝዳንት ተብዬ የተባለውና የአለማያ ከተማ ተወላጁ አብዱላዚዝ መሐመድ አንዱ ሲሆን ሌሎችም ባለስልጣናትም በተመሳሳይ ሁኔታ ጥብቅ ክትትል እየተደረገባቸው መሆኑ ታውቋል። በተመረዘው ኃጢነቱ ተናግቶ ለረጅም ወራት ውጭ ሀገር ድረስ ሄዶ ሕክምና ባደረገና እስካሁን ድረስ ወደ ስራው ባልተመለሰው የመለስ ዜናዊ ቀኝ እጅ እንደነበረ የሚነገርለት የክልሉ ፕሬዝዳንት ተብዬው አለማየሁ አቶምሳ ምትክ የክልሉ ስራዎች በሙሉ የሚያከናውነው የሚገኘው አብዱላዚዝ መሐመድ ከሀገር ከተሰደደው ጁነዲን ጋር የቅርብ ጓደኛ መሆኑ ይናገራል። ወያኔ ቡድን መሪዎች በተለይ ከበረሃ የመጡት የህወሓትና ብአዴን ቁንጮ ባለስልጣናት በሚስጥር ባስተላለፉት በዚህ የቅርብ ክትትል ውሳኔ ሰለባ የሆኑ ሁሉ በተለያዩ መልኮች ስለላ እየተደረገባቸው መሆኑን ጥቆማ ገልጾ ከቢሮ ጸሐፊዎቻቸው ጀምሮ እስከ መኖሪያ ቤት ጥበቃ በተሰማሩ ፖሊሶች አማካኝነት ክትትሉ ተጠናክሮ እንደሚገኝ የዜና ምንጮች ይገልጻሉ። በዝባይ ወያኔ አርነቱ የደህንነት ኃላፊ ጌታቸው አሰፋ የሚመራውና በህወሓቶች ቁንጮ ባለስልጣናት ደብረጽዮን ገብረ ሚካኤል፣ በአባይ ፀሐዬና ኢሳያስ ወልደ ጊዮርጊስ በብአዴኑ በረከት ስምኦን አባልነት በሚስጥር በተመከረበትና ለስርዓቱ ከፍተኛ አደጋ በፈጠረበት የኢትዮጵያን ሙስሊም ጥያቄ ጋር በተያያዘ ሚስጥር እየሾለከ የመንግስት ሚስጥሮች እየባከኑ በመሆኑ የሁሉም ባለስልጣናት የእጅ ስልኮቻቸው ሆነ የቢሮ ስልኮቻቸው ተጠልፎ ክትትል እንዲደረግባቸው ተብሎ በተወሰነው መሰረት በአሁኑ ወቅት የሚያደርጓቸው የስልክ ንግግሮች ሳይቀር የተጠለፉ ሲሆን በዚህም ሳቢያ ባለስልጣናቱ እርስ በርስ በመፈራራታቸው ከፍተኛ አጣብቂኝ ውስጥ ገብተዋል። በቅርቡ ከመሬት ዝርፊያ ጋር በተያያዘ የአዲስ አበባ የመሬት አስተዳደር ኃላፊ የሆነው ቃሲም ፊጤ በሙስና በሚል ወደ ዘጥያ ያወረዱት ሲሆን ዋነኛ ክትትል እንዲደረግባቸው ከተወሰኑት ባለስልጣናት መካከል አንዱ እንደነበር የጠቆሙት ምንጮች የጅማ ከተማ ተወላጅ በመሆኑና ከጁነዲን ሳዶ ጋር የጠበቀ ግንኙነት እንደነበረው በመታወቁ ክትትሉ ተጠናክሮበት እንደነበረ ይህ ዜና ያስረዳናል። ሙስሊም የሆኑ ባለስልጣናት እጅግ የጠነከረ ክትትል እየተደረገባቸው ሲሆን በምክትል ጠቅላይ ሚኒስትር ማዕረግ በወያኔ ማለት ነው የቴሌኮሙኒኬሽን ክላስተር አስተባባሪ የበላይ ተቆጣጣሪ በሆነው ወያኔው ደብረጽዮን በኩል የስልክ ጠለፋው በኩል ታስሮ የተቀመጠ በመሆኑ ሁሉም የሚያደርጉት የስልክ ልውውጥ በየቀኑ በክትትል ኮሚቴው እንዲያዳምጥ ተደርጓል። በዚህም ከፍተኛ ጥንቃቄ መወሰድ አለበት ይሉ በርካቶች ናቸው። እጅግ ግራ የተጋባውና ከፍተኛ የውድቀት ኪሳራ እየደረሰ የሚገኘው ወያኔ ቡድን የህዝበ ሙስሊሙን ጥያቄ ከቀን ወደ ቀን እየተስፋፋ በመምጣቱ ምክንያት ለስርዓቱ አደጋ በመሆኑ ሊያስተነፍስና ጨርሶ ሊያጠፋልን ይችላል በሚል ከወረዳ እስከ ዞን ብሎም ክልል ከተሞች በከፍተኛ ብር ወጪ ስብሰባዎችን ሲያደርግ ቆይቶ በዚህ ሳምንት ደግሞ አጠቃላይ በሚል ስብሰባውን በአዲስ አበባ ከተማ ውስጥ ማካሄዱ ታውቋል። የሰላም ሴቶች ማጎልበቻ በሚል የሃይማኖት መሪዎችና የመንግስት ቁንጮ ባለስልጣናት እንዲሁም የክልል ባለስልጣናት በተገኙበት የአፍሪካ ህብረት መሰብሰቢያ አዳራሽ ውስጥ ባደረጉት ስብሰባ ላይ በአሁኑ ሰዓት የተቀጣጠለው የኢትዮጵያውያኑ የሙስሊም ህብረተሰብ ጥያቄ ለማርገብ እንዲቻል አቋም ወስደው እንዲወጡ መደረጉ ታውቋል። በዚህ ስብሰባ ላይ የህገ ወጡ ሲኖዶስ ሊቀ ጳጳስ የሆኑት አባ ማቲያስ የእምነት ነጻነት የተከበረበት ወቅት በመሆኑ ወያኔን መቃወም ኃጢአት እንደሆነ ያላንዳች ሀፍረት ሲሰብኩ የተደመጡ ሲሆን የእስልምና ምክር ቤት ፕሬዝዳንት በመሆን በወያኔ በቅርብ የተሾመው ሼክ ኪያር መሐመድ አማን በበኩሉ የሞቱትንና የታሰሩትን ዜጎች ወደ ጎን በማድረግ ህዝበ ሙስሊሙ ወደ እኛ ይቅረብ በማለት ሲማጸን ተደምጧል። በአሁኑ ሰዓት በውስጥና በውጭ ችግሮች ተወጥሮ የሚገኘው የወያኔ ቡድን
ባለስልጣናት የተለያዩ ዛቻዎችን በባለስልጣናቱ በኩል ሲያስተላልፉ እንደነበረ የሚታወቅ ሲሆን በዚህ ስብሰባ ላይም በተመሳሳይ መልኩ በተቃዋሚ ፓርቲ መሪዎች ላይም ሆነ ጥያቄ በሚያነሱ የሙስሊም ህብረተሰብ ላይ የማያዳግም እርምጃ እንወስዳለን በማለት ሲያቀራሩ ተደምጠዋል። እስልምና እምነት ተከታዮች ላይ የተወሰደውን መጠነ ሰፊ ፋሽስታዊ እርምጃ በማውገዝ መግለጫ ባወጡት የተቃዋሚ ፓርቲዎችና ችግሩ ሳይሰፋና ወደ ሌላ አቅጣጫ ሳይቀየር በውይይትና በድርድር ይፈታ ብለው ምክር የለገሱትን የተቃዋሚ ፓርቲ መሪዎች ላይም የወያኔው አዲሱ ጠቅላይ ሚኒስትር መናጆ ኃይለማርያም ደሳለኝ ሲያስፈራራቸውና ዛቻ ሲሰነዝርባቸው እንደዋለም ለማጥመት ተችሏል። ከእንግዲህ ወደ አደባባይ ተቃውሞ በየትኛውም ከተማ በሚደረግበት ወቅት የሙስሊሙን ህብረተሰብ ጥያቄ አንግቦ መውጣት አደጋ የሚያስከትል መሆኑን የተናገረው ኃይለማርያም ደሳለኝ ይህን ባደረጉት ላይ የማያዳግም እርምጃ እንወስዳለን በማለት ማስፈራራና ማስጠንቀቂያ መስጠቱ ተደምጧል። የሰላም እሴቶች ማጎልበሻ በሚለው በዚህ ኢትዮጵያ ሃይማኖት ጉባኤ በሚለው ከየክልሉ እንዲሁም ከዚሁ ከአዲስ አበባ ለመጡ ባለስልጣናት ሆነ የእምነት አባት መንባዎች ለሶስት ቀን የውሉ አበል የተሰጣቸው ሲሆን አልጋ፣ ምግብና ትራንስፖርት ጭምር ወጪ እንደተደረገላቸው ከተሰብሳቢዎቹ የደረሰን ጥቆማ ገልጸዋል። ከ3000 በላይ ለሆኑት በዚሁ ስብሰባ ላይ ለተገኙት ተሳታፊዎች እንደየደረጃቸው አበል ወጪ ተደርጎ የተሰጣቸው ሲሆን በአማካኝ እያንዳንዱ በቀን 1000 ብር ወጪ ቢደረግላቸው በሶስት ቀናት ውስጥ ከ9 ሚሊዮን ብር በላይ ከህዝብና ከአዝና ወጥቶ እንደተሰጠ ተረጋግጧል። ዛሬ ሀገሪቱ ህዝቦች በኑሮ ውድነት የተነሳ የዕለት ጉርስ ማግኘት ተስኗቸው በረሃብ እየተጠበሱ ባለበትና ወጣቱ ስራ አጥቶ በየመንገዱ እየተንገላወደ ከፍተኛ ችግር ውስጥ በገባበት በዚህ ወቅት ለስብሰባ በሚሊዮን የሚቆጠር የሀገራት ማባከኑ የሚያሳዝን የሚያሳፍር ሲሉ ብዙዎች ተችቷል። የመለሰን ሙት አንደኛ ዓመት ለማክበር በሚል ባለፈው ሳምንት ውስጥ ለካሌቴራና ለኮፍያ ማሳተሚያ፣ ለትራንስፖርትና ለሻማ ለሌሎች ውጪዎች ተደማምሮ በቢሊዮን የሚቆጠር ብር መረጨቱ የሚታወስ ሲሆን በዚህ ሳምንት ደግሞ ሃይማኖት ተብዬ ጉባኤ ለማድረግ በሚል በሚሊዮን የሚቆጠር የሀገርና የህዝብ ገንዘብ ለካድሬዎች ባክኗል። የውር ድንብሩን እየተዋዘ የሚገኘው የወያኔ ቡድን የእምነት ነጻነት አስከብር ያለው እያለ ባዶ ፕሮፓጋንዳ ለሃለፉት 21 ዓመት እየነዛ ባለበት ወቅት ጥያቄያቸውን ይከበር ብለው ሐሳብ የሚያነሱትን ዜጎች የአሸባሪነት ካባ እያለበሰና የአክራሪነት ታፔላ እየለጠፈ ዘብጥያ እያወረደ መገኘቱ ስርዓቱ የተዳከመበት ወቅት ላይ መድረሱን ያመለከተ ነው ሲሉ ምሁራኖች ይናገራሉ። በሌላ ዜና የወያኔው መሪ መለስ ዜናዊ ከፓርቲ ሆነ ከባለስልጣናቱ ጋር ሳይማከርና ሳይነጋገር ለቻይና ኩባንያዎች ያላንዳች ክፍያና ቀረጥ በሀገር ውስጥ ስራ ላይ እንዲሰማሩ ፍቃድ ከሰጠበት ጊዜ ጀምሮ አሁን ድረስ በሀገርና በህዝብ ላይ ከፍተኛ ሸፍትና ብዝበዛ እያካሄዱ እንደሚገኙ ታወቀ። ከ80 በላይ ግዙፍ የተለያዩ ኩባንያዎች እንዲከፍቱ የተፈቀደላቸው የቻይና ዜጎች በአሁኑ ሰዓት በመላ ሀገሪቱ በመንገድ ስራ ላይ ተሰማርተው የሚገኙ ቢሆንም የስራቸው ጥራቱ እጅግ የወረደ በመሆኑ የሀገር ሀብትና የህዝብ ሀብት እየባከነ እንደሚገኝ ታውቋል። የወያኔ ቡድን ከዜጎች ይልቅ ለባዕዳን በማጎብደዱና በማሸርገዱ ዛሬ በመንገድ ስራ ላይ እየተሰማሩ የሀገር ውስጥ ተቋራጮችን ስራ እየነጠቀ ለባዕዳኑ ቻይናዎች እየሰጠ ከመሆኑ በተጨማሪ አንዳች ቁጥጥር የማይደረግባቸው በመሆኑ ስራዎች በጥራትና በፍጥነት እንደማይንቀሳቀሱ ለማረጋገጥ ተችሏል። በአዲስ አበባ ቀላል የባቡር መስመር ዝርጋታ ስራ ተሰማሩ ቻይና ኩባንያዎች ስራውን በአጭር ጊዜ ይጨርሳሉ ተብሎ በወያኔ በኩል ሰፊ ፕሮፓጋንዳ ቅስቀሳ ሲደረገላቸው ነበር። ቢሆን እስካሁን ድረስ ይህ ነው የሚባል ትርጉም ያለው ስራ ሰርተው ባለማሳየታቸው ህዝቡ እየተገረመ ነው። በአዲስ አበባ የባቡር መስመር ለመዘርጋት ተብሎ በተጀመረው ቁፋሮ ከተማው በሙሉ መንገድ ተዘግቶ ብዙ መንቀሳቀስ አጥቶ ለከፍተኛ ትራንስፖርት እጦት ከመዳረጉ በተጨማሪ ለከፍተኛ እንግልት በመዳረጉ ህዝቡ እያማረረና እያዘነ እንደሚገኝ ታውቋል። ቁጥጥርና ክትትል የማይደረግባቸው የቻይና ኩባንያዎች ጀመሩ በተባለው በዚህ የቀላል ባቡር መስመር ዝርጋታ ስራ የከተማውን መንገዶች ሙሉ በሙሉ አፍርሰው በመቆፈራቸው ዜጎች በየቀኑ ጉድጓድ ውስጥ እየወደቁ እየሞቱ መሆናቸው የታወቀ የወያኔ ባለስልጣናት አንዳችም የእርምት እርምጃ ባለመውሰዳቸው ቻይናዎቹ የህዝብን ሀብት ሲያባክኑ በዝምታ ማየታቸው በህዝቡ ዘንድ ክፉኛ ንዴት እየጫረ መሆኑ ታውቋል። ከቅዱስ ጊዮርጊስ ቤተክርስቲያን እና በማዘጋጃ ማዕከል ተቆፍሮ የነበረው የባቡር መስመር በግዴለሽነትና በሚቸገርነት ስሜት በመሰራቱ በሚሊዮን ብር ወጪ የተደረገበት ስራ መልሶ መፍረሱ ታይቷል። ከ6 ወር በፊት የተጀመረው የቁፋሮ እስካሁን መጠናቀቅ ሲገባው የተሰራው እንደገና በመፍረሱ እንደ አዲስ እየተቆፈረ ከመሆኑ በላይ የሀገሪቱ ሀብት እንዳልባለ እየባከነ ሲሆን የወያኔ ባለስልጣናት ከቻናዎቹ ጋር በጥቅም የተሳሰሩ ሙሰኞች መሆናቸው በዝምታ ማለፋቸው ታውቋል።
የአዲስ አበባ ከተማ መንገዶች ለባቡር መስመር ዝርጋታ በሚል ሙሉ ለሙሉ ተቆፍረው ህዝቡ ለመንቀሳቀስ ተቸግሮ ሲገኝ ሲሆን የተሽከርካሪ ባለንብረቶችን በተከፈሩ ጉድጓድ ቁፋሮ መኪኖቻቸው እየተሰበሩ ለከፍተኛ ኪሳራ እየተዳረጉ ነው። የወያኔ ቡድን ሀገሪቷን ህዝቧን ለቻይና ቅኝ ተገዥ አድርጎ ለአመታት የዘለቀ ሲሆን በውጭ ሀገር ሰርተው ለፍተው ጥረው ግረው ያገኙትን ሀብት በሀገራቸው ገብተው በተለያዩ ስራ መስኮች ተሰማርተው የነበሩ ዜጎች ሰበብ እየፈለጉ ከሀገር እንዲወጡ ሲደረጉ፣ ቻይናዎች ግን በህዝብ ሀብት እየቀለዱ እያሾፉ ቁጥጥር ሳይደረግባቸው መቆየታቸው በእጅጉ በህዝቡ ዘንድ ቁጣን እየቀሰቀሰ ይገኛል። ሰሞኑን ከአርሲ ነገሌ ወደ ሻሸመኔና ወደ ባሌሮቤ የሚሰራውን መንገድ ስራ የጀመረው የቻይና ሲኤሲጄሲ የተባለው ኩባንያ ባለቤት የሆኑ ቻይናዎች በኢትዮጵያን ባለሙያዎች ላይ ድብደባ ከመፈጸማቸው በተጨማሪ በቆሙበት አፈር በላያቸው ላይ እየደፉ ሲያሰቃዩቸው፣ የክልሉም ሆነ የፌዴራል ወያኔዎች አንዳችም እርምጃ ካለመውሰዳቸው በላይ አርፋችሁ የሚሏችሁን ስሩ በቻይና ህግም ተዳደሩ ማለታቸው፣ የወያኔ ባለስልጣናት ለሚካፈሉት ጥቅም እንጂ ለሀገርና ለወገን ግድ እንደሌላቸው በቀን በቀን ደግሞ እያመሳከር ይገኛል። በውጭ ሀገር ሰርተው ያጠላቀሙትን ሀብት ይዘው ወደ ሀገራቸው ገቡት የተለያዩ ስራ መስኮች ተሰማርተው የነበሩ ኢትዮጵያውያን ወያኔ ፖለቲካ አልተከተሉም በሚል ብቻ የተለያዩ ሰበቦች እየተለጠፋቸው ከስራ ውጭ የተደረጉ ሲሆን፣ አንዳንዶቹ ጨርሰው ሀብታቸው እንዲወረስ መደረጉ ታውቋል። የሀገር በቀል ስራ ተቋራጭ ሆኑትም በእውቀትም በገንዘብ ከቻይናዎቹ ልቀው የተገኙ ቢሆንም ወያኔ ቡድን ለቻይና አጎብዳጅ በመሆኑ ብቻ ኢትዮጵያኖችን ወደ ጎን አድርጎ ያለ ጨረታ ቻይናዎቹ በቢሊዮን ወጪ የሚደረግበት ስራ እየሰጧቸው በመሆኑ ዛሬ በመላ ሀገሪቱ 90% ስራዎቹን ሙሉ ለሙሉ የተቆጣጠረው አዲሶቹ ገዢዎቻችን የቻይና ኩባንያዎች መሆኑ ታውቋል። የሞተው መለስ ዜናዊ ቡድን መላ ሀገሪቱን በነጻነት እንደልባቸው እንዲፈነጩና ከዜጎች ጋር መብት እንዲኖራቸው ፈቃድ ሰጥቶና ከለላ እያደረገላቸው በመሆኑም በተጨማሪ ስራ ያለ ጨረታ እያደላቸው በመሆኑ ከሚሰሩት ይልቅ የሚያጠፉት በልጦ ሀገሪቱን ቁልቁል እየቀበሯት በመሆኑ ህዝቡ ከልቡ እያዘነ ይገኛል። በመጨረሻም በትናንትናው ዕለት አርብ ኦገስት 30 ወይም ነሐሴ 24 2005 ዓ.ም እንደ ኢትዮጵያ አቆጣጠር በዋሽንግተን ዲሲ በዋይት ሃውስ ፊት ለፊት በድምጻችን ይሰማ ዲሲ ኮሚቴ የተጠራው ሰላማዊ ሰልፍ ከመቼውም ጊዜ ደምቆ ተካሂዷል። ለጸረ ኢትዮጵያው ወያኔ ትልቅ ምላሽ የሰጠው ሰላማዊ ሰልፍ በርካታ ኢትዮጵያውያን መገኝታቸው ብቻ ሳይሆን የወያኔን ከፋፋይ መርዝ አንጋትም ያሉ የክርስትናና የእስልምና ተከታይ ኢትዮጵያኖች ከመቼውም በበለጠ በፍቅርና በመከባበር እጅ ለእጅ የተያያዙበት ነበር። በኢማሙ ሼክ ካሊድና በአቡነ ፊሊጶስ ልብ የሚነኩ ንግግሮች የተከፈተው የትናንትናው ሰልፍ ልዩ ያስባለው ለመጀመሪያ ጊዜ የአሜሪካው ፕሬዚዳንት ባራክ ኦባማ ከሰልፈኛው ጋር አይን ለአይን መብቃታቸው ነው። ከሰልፈኛው 20ና 30 ሜትር ርቀት ላይ ለራሳቸው ጉዳይ ከሰዎቻቸው ጋር ሲነጋገሩ የነበሩት ፕሬዚዳንት ኦባማ ኢትዮጵያውያንን በአይን አይተዋል። መፈክሩን አድምጠውታል። ቁጭቱን በቅርብ አስተውሏል። መልስ ሰጡ። ኢትዮጵያን ለመከፋፈል ለማጫረስ የሚደገስለትን ድግስ እንዳገኝ እንደማይጨልጥ ልብ ብለውታል። በርካታ ሴት እህቶች በቢጫ ሂጃብ ደምቀው ህፃን ሽማግሌ እውነተኛውን አረንጓዴ ቢጫ ኢትዮጵያ ሰንደቅ እያውለበለቡ ላየ እውነትም ኢትዮጵያችን በፍቅር ዘላለማዊ መሆኗን ምስክር ለሚሹ ምስክር የሚሆን እውነተኛ ሰልፍ መሆኑን አስመስክሯል። ልዩ ያደረገው ትናንቱ ሰልፍ ነገ በሚደረገው የአዲስ አበባ የወያኔ ሰልፍ በድምጻችን ይሰማ መድረኩ ከወዲሁ መቀማቱን አመላካች ነው ያሉም አልጠፉም። አክራሪ አጥባቂ ጽንፈኛ እየተባለ የሚዘፈንባቸው የኢትዮጵያ ሙስሊሞች ከኛ በላይ ጸረ አክራሪ ለአሳሪ የሚመፈክርን ለማሰማት በገዛ መድረኩ ላይ ቀጠሮ መያዛቸው የበተኑት ጽሑፍ ዋቢ ሆኗል። መልካምን ሁሉ ለህዝባችን፣ ድልድሉን ለወገኖቻችን እያልን የዛሬው ዘናብ ዘገባ በዚሁ እናጠናቃለን። Ya kwa
ስሟ መጠራ ማፈረስ ከሚሆን እሷ ስደት ወሎ መሰበቻ ሆና ትልቅ እንደተጣለ እውነት የኢትዮጵያ አምላክ በዙፋኑ ያለ ሎጥ አደለን ደርግ ነው የማይቀርም ማድረሱ ቃል ኪዳኑ ያከብራል ቃል ገብቶ ላካልስ ያገናና አድማጮቻችን በማስከተል ባለፈው ጀምረነው የነበረውን ከኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢያፓ ከፍተኛ አመራር አባላት ከአቶ ተገኘ ሞገስና ከአቶ ፋንታ ታዬ ጋር ያደረግነውን ቃለ ምልልስ የመጨረሻውን ክፍል እናሰማለን። እንግዲህ የሚቀጥለው እንኳን መደምደሚያ ሊሆን ነው። ከዚህ ከተነገሩት ውስጥ የቀረ አድማጭ ያዳምጠው ይገባል የሚለውን ባጭር ባጭሩ ረታችሁን ምክር ያላት ተገኘ ሞገስ ከጊዜውም አንጻር ሌላ መደጋገም የሚያስፈልጉ ነገሮች ላይ አልሄድም። ነገር ግን አንድ ነገር ብቻ እንደ መዝጊያ ያህል የምቆጥረው አሁንም ኢትዮጵያና ኢህአፓ ነው። እሱ ነው ለእኔ ለሁላችንም። ኢህአፓ እስካሁን እዚህ ደረጃ የደረሰው ያን ሁሉ ችግር ተዋቸው የቆየ አንድ ጠንካራ መልህቅ ስላለው ነው። መልህቅ ፈረንጆች አንከር የሚሉት ማለት ነው። ለምሳሌ በማስረጃ እንደው በምሳሌ ጥቀስ ካልከፈቀድክልኝ ከሄዳለ ትልቅ ውቅያኖስ ላይ በሚሄድበት ጊዜ መልህቅ ያስፈልገዋል። ኢህአፓ ታግሎ ተሰውቶ መልህቅህ ምንድን ነው ቢባል ኢትዮጵያዊነት ነው የሚለው አየው። ለዚህ ነው እስካሁን ድረስ ጠንክሮ የቆየ። ስንት ድርጅቶች ከመፈጠራቸው በፊት እኮ ነው የሄዱት አይደለም? የተፈረሙበት ቀለም የተቋቋሙበት ሰነድ ፊርማ ከመድረቁ በፊት እኮ ያልፈዋል ሁሎቹ። አንዳንዶቹም ዘር ከልጓም ይስማር እንደሚባለው ወደ የሚሄዱበት ሄደዋል። ስለዚህ ኢትዮጵያ ጥንታዊቷ ኢትዮጵያ ጉራማይሌ የሆኑ ዜጎች ያሉባት አገር ጉራማይሌነቷ ደግሞ ለእሷ ጌጧ ነው ብልጽግናዋ ነው ኩራቷ ነው እንጂ የሚያሳፍር አይደለም። የተለያዩ ብሔር ብሔረሰቦች አቅፋ መኖሯ በሃይማኖቱ በኩል ቢሆን ሶስት ታላላቅ ሃይማኖቶችን ላያሌ ዘመናት ስታስተናግድ የሆነች አገር ናት። አንደኛ ኦሪት ህግ የተቀበሉ ዜጎቿ ከዛ ልክ እንዳመጣጣቸው ቀደም ተከተል ነው ነገር። ሁለተኛ ክርስትና፣ ሶስተኛ እስልምና። እነዚህ አበይ ታላላቅ ሃይማኖቶችን እያስተናገደች በዜጎቿ አማኞቿን እያስተናገደች የኖረች ሀገር ናት። ዝም ይፈርስ አይደለም። ለዚህ ሁሉ ነገር አንከር ያሰልባለኝ። ሌላው ችግር ምንድነው? አሁን ችግራችን በየጊዜው የሚመጡ አምባገነኖች በሚያነሱት ችግር ህዝቡ ይታመሳል፣ ይሞታል፣ ይሰደዳል፣ ታረዛል። ተስፋም ሲቆርጥ ለእኔ ያልሆነች ኢትዮጵያ ገደል ትግባ የሚባልበትም ደረጃ እየተደረሰ ነው። ስለዚህ ሁሉን አካቶ ሃይማኖቱንም ባህሉንም ህዝቧንም የሚያካትት ሰፊ የፖለቲካ ምህዳር አዘጋጅቶ ለዛ የሚስማማ ህገ መንግስት ህዝቡ መርጦ በጠመንጃ አይደለም አየህ፣ በጠመንጃ አይደለም ህገ መንግስት የሚቀረጸው። በአዳን በሚሰጡት ምርቃን አይደለም፣ ከውስጥ መምጣት አለበት። ከኢትዮጵያ ህዝብ ብሶት ባህሌ፣ ሃይማኖቴ፣ እምነቴ፣ ፍላጎቴ
የወደፊት ራዕይን የሚያንጸባርቅልኝን ህገ መንግስት መቅረጽ የምችለው እኔው ባለቤት ኢትዮጵያዊ ነኝ ማለት አለበት ኢትዮጵያ። ይሄን ሁሉ አንከር ያስፈልጋል። ለዚህ ደግሞ ኢህአፓነት የዚህ ሁሉ መስተጋብር ተምሳሌት ስለሆነ ኢህአፓ ሲያጠፋ ያረማችሁ እናሪ አሪፍ ምሎ እንግዲህ ለአድማጮቻችን ነው። ኢህአፓ ሰው ነውና የሰዎች ስብስብ ነውና ሲያጠፋ ያረማችሁ እየገሰጻችሁ እየተረዳችሁ ሲደክም ያጎለመሳችሁ ከችግሩ እየደረሳችሁ የኢትዮጵያ ህዝብ ስትራቴጂክ ጥቅም ጠባቂ ኢህአፓ መሆኑን ተረድታችሁ በማቴሪያል ማለት በቁሳቁስ ማለት ነው፣ በነዋይ ማለት ገንዘብ፣ በአምሮ በጽሁፍ እንድትረዱ አድማጮችህን አሳስባለሁ። ይርስል አመሰግናለሁ። አቶ ተገኝ ወደ አቶ ፋንታ ማጠቃለያ ልሂድ። እንግዲህ ምንድነው ቀደም ኢህአፓ አሁን የሚገኝበት ሁኔታ የሚል ነገር ትንሽ አልጠቀሰም። ኢህአፓ እንዳላል በደንብ በድርጅቱ ውስጥ ውህደቱ ተጠብቆ ትግሉን በአመራሩ መካከል ያለው መከባበር ውህደት እንደተጠበቀ ሆኖ የሚፈልግበት ያደረገ ያለ ድርጅት ነው። እንዳውም በየጊዜው የተጠናከረ በየቦታው የሚያደርጋቸው እንቅስቃሴዎች ደግሞ እንደዚሁ የጎለበቱ የጨመሩ የሄደ ድርጅት ነው። ይሄ እንግዲህ ኢህአፓ የሚገኝበት ሁኔታ ይሄንን መስለው ወደፊትም እንግዲህ ይሄንን እንትኑን እንደሚከተል ሁላችንም ተስፋ እናደርጋለን። ሌላ ላነሳ የምፈልገው ማንም ኢትዮጵያዊ ለዚህ ለሀገር እና ለህዝብ ለነጻነት በፈለገው መንገድ ተደራጅቶ መታገልን ኢህአፓ ከዚህ ቀደም በተደጋጋሚ ሳይሰለች መታገል እንደሚያስፈልግ ሁልጊዜ ያሳስባል። እንዳውም አምባገነንነት፣ ዘረኝነት እነኚህ ኃይላት ያለ የሌለ የኢትዮጵያን አንጡራ ሀብት የደህንነቱን የመሳሰሉትን ሁሉ ተቆጣጥረው ራሳቸውን አደራጅተው ያሉ በመሆናቸው ይሄንን አምባገነንነትና ዘረኝነትን ከኢትዮጵያ ምድር ለማውጣት ለማጥፋት በሌላው ኢትዮጵያዊ ዘንድ መደራጀት እጅግ አስፈላጊ መሆኑን ኢህአፓ ያምናል። በእንደዚህ አይነት ራሳቸውን የሚያደራጁ ማንኛቸው ኢትዮጵያዊ ድርጅቶች ሁሉ ጊዜም ኢህአፓ ክብር አለው፣ ለእንደነኛ አይነት ድርጅቶች ክብር አለው፣ ያበረታታል። ከዚህ ደግሞ ለየት ብለው ጠላትን የሚያገለግል የመሳሰለ ጉዳይ ላይ ደግሞ የሚሰማሩ ኢትዮጵያን እንትን ሊያጓትቱ የሚሞክሩ እንትኖች ላይ ደግሞ ዝም ብሎ አይመለከትም፣ ተገቢውን እንትን ያደርጋል። ዋናው እንትኑ ግን ህዝብ ይሄ ለነጻነት ለፍትህ ለሀገር ለህዝብ የሚታገሉ ኃይላት ሁልጊዜም በኢህአፓ ዘንድ ከፍተኛ ቦታ ያላቸው ናቸው። ኢህአፓ በሚቻለው ሁሉ የሚተባበራቸው አይዟችሁ በርቱ የሚል ድርጅት መሆኑን ያንን እንደ ለዚህ ለአድማጮቼ እንትን ለማለት ፈልጋለሁ። እንግዲህ ወደፊት አንዳንድ ዛሬ ብዙ አንዳንድ ነገሮችን ነው እናነሳ የሞከር ነው። ወደፊት ግን ህዝብ ኢህአፓ የኢትዮጵያዊ ድርጅት ነው ብለናል። ለኢትዮጵያ ይሄንን አደርጋለሁ ብሎ የሚታገል ድርጅት ነው እና የኢትዮጵያ ህዝብ ስለ ሀገሩ ኢህአፓ የሚያደርገውን ነገር ማወቅ ያለበትን ነገር ሁሉ የማወቅ መብት አለው እና እንዲህ አይነቱን ነገር አስፈላጊ ሆኖ በሚገኝበት ጊዜ ምን ተደርገው እንደነበረ ኢህአፓ ለተወሰነ ጊዜ በሚስጥርነት ይዟቸው ነበር። አሁን ግን ሚስጥርነታቸው
የሚያበቃ ከሆነ ሲያገኛቸው ለህዝብ የማቅመጥ አለ የሚያሳውቅበት ሁኔታ ይኖራል። ስላዳመጣችሁን እጅግ አድርገን እናመሰግናለን። የፍኖተ ህብረት ራዲዮም ይሄንን አጋጣሚ ይሄንን እድል ስለሰጣችሁንና ሐሳባችንን ለአድማጮች በሙሉ እንድናስተላልፍ በመብቃታችን በጣም አመሰግናለሁ። አድማጮቻችን በማስከተል ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን። ምን ያልተባለ ነበር? ሰሚ ጠፋ እንጂ ዋሾ በረከተ እንጂ። አመት አልፎ አመት ሲተካ ታሪክ የተደጋገመ ቢመስልም ቧልትነትን ትቶ ምጸትነትን ማቀፉ ደግሞ ታሪካዊ ሀቅ ነው። የወያኔ አገዛዝ ካለፈው ቢመሳሰል በድርጅቶች ላይ የተነሱና እየተነሱ ያሉ የፖለቲካ ግንጦች ያው አንድ መስለው ቢታዩ የሚያስገርም አይደለም። ታሪክ ራሱን ይደግማል። ዛሬ ከትናንት አንድ ነው ያው ነው ማለቱን ባንችልም መሰረታዊ በሆኑት የሀገራችን ጉዳዮች ላይ ዛሬ ወያኔና ቀጥረኞቹ የሚረባረቡበት ያፋ ከአመት በፊት ያሰራጨውን መልእክቶች ማቅረቡ ወቅታዊ ነው። ዲሞክራሲያ ገና በ1966 ዓመተ ምህረት ሲጽፍ የነበረውን ቀደም ብለን በየጊዜው አቅርበናል። ቀጥሎም ህዝብ ለፋሽስታዊ አፈና ተሸናፊ እንዳይሆን ለወያኔ እጅ እንዳይሰጥ ያንንም የተባለው ለዛሬም የሚሰራ ነውና እነሆ ዲሞክራሲያ ቅጽ 14 ቁጥር 1 የካቲት 1980 ዓመተ ምህረት ይህን ማስጠንቀቂያ አቅርቦ ነበር። ለውጥ ይመጣል። ያ ለውጥ ግን ሐዲዱን እንዳይስትና እዚያው ከዳከርንበት የተለመደ አዘቅት ከቶን ያንኑ እንዳንጫወተው አሁን ባለው መሪር አገዛዝ በመንገሽገሽ ብቻ ከዚህ የባሰ አይመጣም የመጣው ይምጣ በሚል ደርግ በላባደሩና በሰፊው ህዝብ ልዕልና ሲምል ሲገዘት እንደነበረው ሌላ አንጀት የሚበላ መሃል ላይ ይዘው አንደበታቸውን አለስልሰው የሚቀርቡ ስለ ነጻነት ስለ ፍትህ የሚያምበለብሉ የዲሞክራሲ ነቢያት ዳግመኛ ሊያማልሉን አይገባም። በህዝብና በፖለቲካ ስልጣኑ መካከል አጋፋሪ አማጭ ረማጭ የነገር አባት ስማ በለው አስተርጓሚ አያስፈልገውም። ጭቁኑ ህዝብ በስልጣኑ ላይ ከራሱ በስተቀር ሌላ ነብይ ሌላ መሲህ አይፈልግም። እኛ ሞግዚት እንሆን እናውቀልሃለን እያሉ የህዝብን ትግል መሰላል አድርገው ከስልጣን ቆርቻ ላይ የወጡ ሁሉ የራሳቸውን መደብ አጠናክረው ሰፊውን ህዝብ መጋለቢያ አገርን የጥቅማቸው መለወጫ ከማድረግ የተቆጠቡበት ታሪክ አልታየም። ይህ የመርገም ራፍ ዳግመኛ እንዳይገለጥ ለመጨረሻ ጊዜ ታጥቆ ገሃነም መውረድ አለበት። የጥቅሱ መጨረሻ የማስጠንቀቂያና ምክር ሰሚ አጥቶ ደርግ በወያኔ ሲተካ በርካታ ዜጋ የተሻለ መጣ ብሎ ተደናግሮ ለወያኔም ጊዜ እንደሰጠ ያየነው ነው። ዛሬም ወያኔ ወደ ውድቀቱ በሚያመራበት ወቅት የባሰ እንዳይመጣ የሚለውን ከወያኔ አስወጋጁ ትግል ጋር አያይዘን ማስኬድ አለብን።
ወያኔ እኔ ከተወገድኩ አገሪቷ ተፋለች ብሎ የሚያቀራራው ለራሱ ጥቅም ቢሆንም የዛሬው ትግል የነገን ድልና ግብ ከግንዛቤው ማራቅ አይችልም። ዲሞክራሲያም ይህን ሲያሰምርበት ሲያስረዳ የሚከተለውን ጽፎ ነበር። የኢትዮጵያ ሕዝብ ፍላጎት ከአንድ ጌታ ተላቆ ለሌላ ጌታ ማደር አይደለም። የፊውዳሉ ስርዓት ልውደቅ ልውደቅ እያለ ሲርገደገድ በትር ምርኩዝ ሆኖ አዘባኖ ያቆየው የአሜሪካ ኢምፔሪያሊዝም እንደነበር ግልጽ ነው። በእግሩ የተተካው ፋሽስታዊ ደርግ ሶቪየት ኢምፔሪያሊዝምን ጥላ ከለላ አድርጎ ባስተማረው የአፈና ጥበብ ነው ከመምህሩ ደቀ መዝሙሩ ባስናቀ ሁኔታ አምቆ ይዞ እየገዛ ያለው። የአፍሪካ ቀንድ ካላት ስትራቴጂያዊ አቀማመጥ የተነሳ ሀያላን መንግስታት መራኮቻቸው እንዳደረጓት ነው። የኔ ሰበካ ትሁን የኔ ሰበካ ትሁን ፉክክራቸው በዚህ አካባቢ ባሉት ህዝቦች ነጻነት ላይ የተንጠለጠለ ሰይፍ ነው። ማንም ማን ተንግዲህ በነጻነት እና በዲሞክራሲ ሽፋን ከበስተጀርባው ባዕድ አምላክ አድራጊ ፈጣሪ ጌታ አለማስከተሉን አይና ጮልጎ ማየትን ይጠይቃል። ኢትዮጵያ ህዝብ ዝንታለም የፖለቲካ የኢኮኖሚ ገባር ሆኖ አጥንት ጉልጥምቱን አስገዝቶ የድህነት መለኪያ ሆኖ መኖሩ ከዚህ ምዕራፍ ላይ ማብቂያው ይሁን። የኢትዮጵያ ህዝብ ሌላ ጌታ ቀይሮ እድሉን ማየት አይደለም የሚፈልገው። ኢትዮጵያ ሰፊ ህዝብ የሚፈልገው ራሱ የራሱ ጌታ መሆንን ነው። ራሱ በእድሉ ላይ ወሳኝ ሆኖ ካህሊነቱን ማሳየት ነው። በራሱ ትግል ራሱ ተዋናይ ሆኖ የፈጠራ ችሎታውን ማሳየት ነው። ከቶውንም የሰው እጅ ማየት አንገሽግሾታል። እንግዲህ በገዛ ዳቦው ልብ ልቡን ሊያጣው አይፈልግም። የጥቅሱ መጨረሻ በአሁኑ ጊዜ ሁሉም ዜጋ የሚያውቀው ሀቅ አሜሪካ፣ አውሮፓና ቻይና የዘረኛው አገዛዝ ደጋፊና ተንከባካቢ ሆነው የህዝብንም ትግል ተጻረው እንደቆሙ ነው። የህዝብ ትግል ይህን ሀቅ ቸል ሊለው የሚችል አይደለም። በገንዘብ ኃይል ሀያልነን ብለው የተነሱትና የህዝብ ትግልን በማፈን የተካኑት እነ ቃታርና ሳውዲ አረቢያም የሚረሱ አይደሉም። አሜሪካ በርካታ ዜጎችን በቅጥረኝነት መልምላ በተለይም በአሜሪካ ምሁር፣ ጠበብት፣ ጋዜጠኛ ወዘተ በሚል ሽፋን ታጋይ ኃይሎችንና አገር ወዳድ መሪዎችን በማጥቃትና ወያኔን በማገዝ ላይ ናት። ኢትዮጵያን የሚቀራመቱት ባዕዳን የኢትዮጵያን ጥቅም የሚያስቀድምን ታጋይ ድርጅት አይፈልጉም። የኢትዮጵያ ሉዓላዊነት ይከበር የሚለውን ድርጅት ይጠላሉ። ለስልጣን እንዳይደርስም ሙሉ ጥረት ያደርጋሉ። ዛሬ በአንዳንድ ድርጅቶች ላይ የተጧጧፈው አፍራሽ ዘመቻ ጀርባ ወያኔ ብቻ ሳይሆን አሜሪካና እንግሊዝም አሉበት። ይህም ጉዳይ የህዝብና የታጋዮችን ትኩረት መሳብ ይገባዋል። ለባዕዳን ሴራ ሰለባ ሆነን ዳግም አገራችንን ለከፍ አደጋ እንዳናጋልጥ። ለባዕዳን ጸረ ኢትዮጵያ ዘመቻ አመቺ መሳሪያ ሆነው የሚገኙት የግንጠላና የጥላቻ ቀንቃኞች ናቸው። በቅርቡ ብችላቸው በሆነና አዋቂ ብለው በሚያራግቡለት ግለሰብ አማካይነት የሙስሊሙን እንቅስቃሴ ለመከፋፈልና ህዝብንም እርስ በርስ ጥላቻ ለማፋጀት የተደረገው ሙከራ ምሳሌ ነው። የግንጠላን ጎጂነት በመልእክቴ ሀፓ ህዳር 1984 ዓ.ም የሚከተለው ሰፍሮ ነበር። ጠባብ አመለካከት ላይ የሚዳክሩ ኃይሎች የራስን ዕድል በራስ የመወሰን መብትን በአብይ መልኩ የመገንጠል መብት አድርገው እየወሰዱ መገንጠል ለሚሉት ብቻ ጫናና ቅድሚያ በመስጠት መፍትሄው መገንጠል ነው የሚል አቋም ይገፋሉ። ወያኔ በመጀመሪያ ፕሮግራሙ ሁሉም ብሔሮች ተገነጣጥለው የየራሳቸው ነፃ መንግስታት ማቋቋም አለባቸው ይል የነበረው ለዚሁ ነው። መገንጠል እንደ ብቸኛ አማራጭና መፍትሄም በመወሰዱ ይህን እርምጃ ተገቢ ነው ለማሰኘትም ስንኩል ምክንያቶች ማለትም ቅኝ ግዛት፣ የማይታረቅ ቅራኔ ወዘተ ተደርድረዋል። ዛሬም እየቀረቡ ናቸው። በዚህ መልክ ሆነ በዚያ ቢቀርብም ጠባብ ብሔረተኛነት ስሜት ከትምክህት ባልተናነሰ ጎጂና አበጣባጭ በመሆኑም የመገንጠል መብት በዋናነት መራገቡ አንድነትን ሳይሆን እስከ ጎጥ ደረጃ ድረስ ብጥብጥንና ክፍፍልን እንደሚያመጣም ዛሬ በአይኖቻችን ማየት የጀመርነው ሀቅ ነው። የጥቅሱ መጨረሻ ኢህአፓ በዚህ መልክ የጠባብነትንና የግንጠላን አደግ ሲያጋልጥ
ዛሬ ድርጅቱን የሚከስሩት ክፍሎች በአብዛኛው ደረጃ ከወያኔ ጎን ተሰልፈውም ነበር ማለት ይቻላል። እንቀጥል። መልእክቴ አባ ይህንንም ብሎ ነበር። ኢትዮጵያ የቆየ አንድነቷ የሁሉም ህዝብ መራራት ትግልና ጠንካራ ፍላጎት ውጤት እንደመሆኑ መጠን የሚያኮራ ጸጋ እንጂ ችግሯ አልነበረም። አንድነቷ በእኩልነትና በዲሞክራሲ ላይ ተመስርቶ ይጠንክር ማለት ተገቢ አቋም ሲሆን አንድነቷ ለህዝቦቿ መከራ ምክንያት የሆነ ይመስል መገነጣጠሏን እንደ መርህና ዓላማ መውሰድ ግን አጥፍነት ከመሆን ሌላ ሊሆን አይችልም። ተዋን ለመግደል ቤት ማቃጠል ጫማ ሲጠብ እግር መቁረጥ ነው የሚሉ ክፍሎች ግን አንድነትን የሚሸረሽሩትን ክስተቶች በማስወገድ አንድነትን ከመገንባት ይልቅ አገር ማፈራረስን ይመርጣሉ። የዚህ ውጤት ምን እንደሚሆን ደግሞ መታየት ጀምሯል። ለማንም የማይበጅ መፋጀት ነው። የህዝብ ማፈናቀልን ማስፋፋት ነው። በደኖ ወተር አርባ ጉጉን ለአገር ሁሉ ማስፋፋት ነው። የግንጠላ መንገድ ለባዕዳን እንደሚያመች የግብፅ አገዛዝ ኢትዮጵያን ለማጥቃት እንገንጠል የሚሉ ድርጅቶችን እናስታጥቅ ማለቱን ያስተውላል። ለዚህም ነው ለግንጠላ አቀንቃኞች ጭምብል ለጋሽ ሳንሆን ማንነታቸውን እያጋለጥን መስመራቸውንም እንዲቀይሩ በኢትዮጵያ አንድነት ስር ለመብታቸው ይታገሉ ዘንድ ጥሪ ማቅረብ ግፊት ማድረግ የሚገባው። ወያኔ የከተበውን አንቀጽ 39 መደገፍና ማወደስ ሳይሆን ይሰረዝ ዘንድና ወያኔ ሰነድና አገዛዝ ጋር ወደ ትቢያ እንዲጣል መታገል ይገባል እንጂ ወያኔ ለራሱ የትግራይ መገንጠል እርኩስ ዓላማ ያዘጋጀውን መቀበል ስህተት ነው። ታሪካችንን ከመረመርን ደግሞ ጣሊያንም ሆነ እንግሊዝ በብሔረሰብ ደረጃ ከፋፍለው ሊገዙን ሞክረው ነበር። ወያኔም በውድቀቱ ወቅት ይህንኑ ስሜትና አቋም ተጠቅሞ ኢትዮጵያን ከፋፍሎ ሊጎዳ የሚታወቅ እቅድ አለው። እንደገና የትግላችንና የመስዋዕትነታችንን ፍሬ እንዳንቀማ ነቅተን መገኘት አለብን። ደርግ ነጠቀን፣ ወያኔ ነጠቀን። ነገ ደግሞ ጭምብል ያጠለቀ ሌላ ወያኔ ወይም የባዕዳን ቅጥረኛ በትግላችን ተጠቅሞ ስልጣን እንዳይይዝ መከላከል አለብን። ኢህአፓ የህዝብን ትግል ፍሬ አላስነጥቅም ብሎ ሲታገል የታየ ነውና ከወዲሁ ድርጅቱን ለማዳከም፣ ለመከፋፈል፣ ለመበተንና አመራሩንም ለማጥቃት ዘመቻው ተጧጡፎ ይታያል። ዜጎች ሁሉ ይህን ህዝብን ለመጉዳት የተጠነሰሰ ጸረ ኢህአፓ ዘመቻ እንዲከሽፍ ከድርጅቱ ጎን መቆም አለባቸው። ከዲሞክራሲ አጠቅሰን እናጠቃል። ይህች ሰዓት ለኢትዮጵያ ህዝብ ወሳኝ የጽሞና ሰዓት ናት። ሁሉም በየበኩሉ የሚመኛት ኢትዮጵያ ትኖረዋለች። ግን እንደ እያንዳንዱ ግለሰብ፣ ቡድን ወዘተ ምኞት ልትሰራ ልትስተናበር አትችልም። አንዱ በሌላው ላይ የራሱን ምኞት ለመጫን ሲነሳ የተጫነበት ሁሉ በጀሊል አይችልም። አልቻን ያለውን የተባለ የአስተሐቅሮ ስም ስላወጡለት፣ የተባለ ውግዘት ስላወረዱበት፣ ጦር ስለመዘዙበት ያችን የተመኟትን አገር መመስረት አይቻልም። በዚህ መንገድ ተኪዶ መንግስት የሚረጋ አልጋ የሚጸና ቢሆን ኖሮ የፋሽስታዊው መንግስት ኢትዮጵያ የትና የት በደረሰች ነበር። አገር የጋራ ናት ሲባል እያንዳንዱ እንደ ግል ምኞቱ የሚስላት የሚኩላት አገር ሳትሆን የብዙሃኑን ምኞት የምታንጸባርቅ የውዳኑንም የምትዘክር ለሁሉም በረከት ረድኤቷ የሚደርስ ለማለት ነው። ራሳቸውን የብዙሃኑ ወኪል አድርገው ወይም ብዙሃኑን ሆነው ይህ ነው የብዙሃኑ ድምፅ፣ ያ ነው የብዙሃኑ አቋም የሚሉትን ወይም በግርግርም ውስጥ አጉረው እያስለፈለፉ በተደረገው ነፃና ዴሞክራሲያዊ ውይይት ሰፊው ህዝብ ይህንን ወሰነ ያንን አወገዘ የሚለውን አይነት እጅግ ያለ ወዘበሬታ እዚህ ቁም ነገር ውስጥ የምንዘንቀው አይሆንም። የጥቅሱ መጨረሻ፣ ሁሉም ዜጋ ለሚኮራባት ኢትዮጵያ በጋራ እንታገል። የህዝብ ጎራ ከሰርጎ ገቦች ይጽዳ። ውድቀት ለወያኔ፣ ድል ለኢትዮጵያ ህዝብ። Thank you.
ዛሬ ናሴ 25 ቀን ነው ሲነጋ ደግሞ ናሴ 26 2005 ዓመተ ምህረት ታላቅ ቀን አድማጮች ለመላ ኢትዮጵያን በሙሉ እንኳን ለዚህ ታሪካዊ ዕለት አደረሳችሁ ላለን ናሴ 26 ቀን ደግሞ ምንድነው ለምትሉ ወገኖች በቡ ከዛሬ 41 ዓመት በፊት በወራሚያዝ የተመሰረተው ያፓ በይፋ የታወጀው ናሴ 26 ቀን 1967 ዓመተ ምህረት የዛሬ 38 ዓመት የዛሬ 38 ዓመት ነበር ያፓ በአማርኛ ያፓ በኦሮምኛ በሲዳማ በትግርኛ በአረብኛ በእንግሊዘኛ በልሳኑ ዲሞክራሲያ ተጽፎ ከሰሜን ምጽዋና አስመራ መቀሌና ትግራይ ጎጃም ጎንደር ሁሉ ወለጋና ሸዋ ጅማና ሊባቡር ባሌና ሲዳሞ ባህር ባርሲ ጎምቆፋ በርግጥ በአዲስ አበባ ጭምር ሌሊቱን ወረቀቱ ተበትኖ አርማው በጨርቅ ተጽፎ በግድግዳ ላይ የተለጠፈ በየምሰሶ ተንጠለጠለው ያ ለህዝብና ለሃይማኖት እኩልነት ለመሬት ባለቤትነት ለጭቁኑ ለመሟገት ጥብቅና ለመቆም ወገቡን ባጭር ታጥቆ ወይም ታጥቃ ወንድ ሴቱ ደቡብ ሰሙን ሰሜን ምዕራብ ምስራቅ እስላም ክርስቲያን አመጣው የወለዱት የኢትዮጵያ የትግል መንፈስ የታወጀበት ቀን ነውና እንኳን አደረሳችሁ ባለውም ለዚህ ነው ታዲያ ያንቀና መንፈስ ለመደቆስ በወቅቱ ገዢ የነበረው ደርግ እንዲሁም ለኛ ኢትዮጵያ ቀና መለካከት የሌላቸው ዓለሞች ሁሉ ወቅተውት ቢሰባብሩትም ደቆ ያልበለነ ህዝባዊ መንፈስ ነውና ዛሬም ልጆቹ የልጅ ልጆቹ ነገ በአደባባይ የህዝብ ድምጽ ይከበር ሊሉ ሰዓታት ቀርቷቸዋል። አሁንም እንደ ጥንቱ ድለፈፈፊው ህዝብ ይያልን እንኳን አደረሳችሁ ለማይመቶ ኢትዮጵያ ይወኔ ይያል ሳይተኩሱ ወያኔ ላተራምሱ አወልያዎች ጭምር ለልጅ ኢትዮጵያኖች ሁሉ እንኳን አደረሳችሁ ምንለው ለዚህ ነው መንደርደር ያደረግነው ያለ ምክንያት አይደለም ያ በኢትዮጵያ ዘመናዊ ፖለቲካ የመጀመሪያው ነው ያፓ ጎዳናው ሁሉ አልጋ ባልጋ ለነለትም የሁለት መቶ ሺህ የሚቆጠር አባል ደጋፊዎች አማራሮችን ጭምር በጠጋ መስዋዕትነት የተገበረለት ድርጅት ዛሬ የኢትዮጵያ ህዝብ ትግል ከጫፍ ጫፍ ሲያስገመግም አብሮ እንደማስገምገም ለምን ዛሬ ጸረ ያፓ ዘመቻ ጦዘ ወይም ለምን ለሌሎች ድርጅቶች መፈረካከስ ሞቀ ብሎ መጠየቁ የሰሞኑን የዲሲት ኩሳት ለመለካት አንዳንድ ማለቱ ተገቢ ነው የኢትዮጵያ ህዝባዊ ፓርቲ ያፓ አንድ ነው አለቀ ከዚያ በተረፈ ማንንም ሰው ከወደደው 40ውን በደረቱ ስሙን በጀርባው ቢያደምቀው ችግር የለም ችግርም ይሆነው የኢትዮጵያን ህዝብ የማወቅ ችሎታን ከመናቅ የመነጨ ከፓርቲው በበጎ ፍቃድ እንደገቡ የሙጫው መንገዱ ብዙ ነውና ከተሰናበቱ ሳይፈልጉ ቀርተው ህግ የጸናባቸው ወጥተው ከፈለጉ ተሻለ ካሉ ድርጅት ገብተው አሊያም አዲስ የዳቦስን ቆርሶ መታገል መብታቸው ብቻ ሳይሆን ሀገራዊ ግዴታቸው መሆኑን ማንም ጠቁቆ ያውቃል ከዚያ በተረፈ አጠረ ረዘመ ወፈረ ከሳ ብረት ወደረ እርሳስ ጨበጠ ባርማው ሊንቀሳቀስ መግለጫ ሊያወጣ መስመሩን ሳይስት የተጓዘው ያለው ያፓ አንዱና አንዱ እሱ ብቻ ነው ከዛ በተረፈ እንደ ተቀጠሩ እንኳን የማያቁ የህዝብን ትግል የሚያልፈሰፍሱ ግን በጣም የሚጮሁ ድምጽ ያላቸው ሬዲዮን በዲሲዎች በጸረ ያፓው መጋለቢያ መስክ ሲሆኑ ማየቱ የተለመደው ወዘበሬታ ከሆነ 20 ዓመታት አስቆጥሯል መቼ ይሄ ዛር እንደሚወርድባቸው እንዳዶ ገበሬ እንደሚያንዘፈዝፋቸው አስቀድሞ ይታወቅባቸዋል በምን ሲባል የኢትዮጵያ ህዝብ ትግል ከፍ ከፍ ሲል አንዳንዱ ባለማወቅ ብራምላኩ የሆነ ሌላው ደግሞ በእጁ ጥፍር ውስጥ ያለቀቀው ንጹሃን ያፓ ደም ያለበት ገና ለገና ወያኔ ሊወድቅ ነው ተብሎ በርግጥ ላይ ቀርለት የፍርዱ ቀን ደረሰ በማለት ብቻ ያፓን የማፍረስ የፕሮፖጋንዳ ትይት ይለቃሉ እንዲህ ለያፓ ቀናይ አመለካከት የሌላቸው ሬዲዮኖች ከታመመው የተጋባበት ይሆኑና ለያፓ አዛኝ መስለው እንደ አሜባ የበጣጠሱ በመናባቸው አራትና አምስት ያፓ የሚባል ድርጅት እንዳለ ለፈፋሉ አንዳንድ ቀናዎቹን ለሳምንታት ያደናግሩ እንደሆነ እንጂ አውቆተኝቶ ካልሆነ በስተቀር እንዲህ የውያኔ በረጅሙ እጅ የገባባቸውን ሬዲዮኖች ህዝቡ ጠንቅቆ ያውቋል ያፓን ያጠቁ ከመሰላቸው ብር ካገኙበት የዛሬ 30 ዓመት የአዲስ አበባን ወጣት በብዛት የጨፈጨፈ ገዳዮችን ይቅርታ ሳያስጠይቁ እንደገና የውያኔ ማሚቶ ሆነው 20 ዓመት ሲያስተምሱ የነበሩትን አንድ ቀን ይቅርታ ሳያስብሉ እንደ የታዋቂ ቦክሰኛ ማናጀር እኒህ ወንጀለኞችን ሀገር ላገደ ያዞራሉ ነገ በጥቅም መባላታቸው ላይ ቀር ዋናው ግን ጭብጡ እሱ አይደለም ለዛሬ ያፓ እንኳን ዛሬ አይደለም ከ35 ዓመት በፊት የበጎ ፈቃደኝነት ስንቅ ሰንቀው ለኢትዮጵያ ህዝብ ነጻነት በያፓ ተሰልፈው ክብር መስዋዕትነት ለመክፈል ጫካ የገቡትን እንኳን ይህንና ያንን ሰበብ አድርገው መሳሪያቸውን አስቀምጦ ወደ አካባቢ ወደ ሱዳን እንሄዳለን ሲሉ ያፓ ወታደራዊ ምስጢር ይዛችሁ አትሄዱም ብሎ ከጀርባ ጥይት አለቀቀባቸው ይልቅ እንዳቀሙ እንደናት መቀነቱን ፈቶ ለስንቅ ብሎ 10 ብር ለቀቀባቸው
بفكر شنجتو ياسوتاكشو يبين اي سميتاكشو هاليال نبرنا تملسو بيها باميدان دايد دوالكو تالاكو امريكا بكف امريكا يمتاكشو بمتون يكوترو بيوت يالو يمسكرالو تمرو والدو كبدو اندقنا ودنا الدرجتاكش نملس نفلق اللسلو داقم داقمم ونتمنى الدرجتونا يها با بفكر اندملساكشو راساكشو كاندبتاكشو يمسكرالو تاديا ينن الناتاوي فكر يتكسط بتي هابا اندزا يالف فكر تمساسا يفتر بيتو بياتايتو ما يتاوك عندن نتي ورد بتي هابا جزي سيقافا يلك إساسو اللتال يرارو اللتال عرجة بلوتم اندى عبات اندن ناتين كباك بوتالنجي وينم اندى لبو مقازاك عطو تبلو ولاج اندى ما يقفتر وولو قبنا ميستن بتي ياكي بلو ربنقوان ببيت المجرى سيتشال سيتشل كفت ريديو تقنية تبلو كنائي والو نصاريها با ريديون مادة مكا مترتر تسمام توهو توتن هج منادنجي يميامدو عمدا جمرا بيلو يا تبنجا جربتو سيكراكرو لو سيكراكرو عدرو ودى مفتي مكيد بتي هابا اندى دوبا وستلو وستي يتوادنو تشرفو مودكن اندى دلين ياوكالو كمازننا لبيا غنيو زند كمسالي بالاي لدرقي ميشي كالا يميادر كيادرقو كمادر كيلاي اللم يتوبيا اندنك بكونات يتقلس أبت يتوبيا اي السيت بينور يهبانو يوم يمجمرا يهبا مالت فكر مالتنو يهبا مالت مات مالتنو يهبا مالت هز مالتنو يهبا مالت لمبت متاقل مالتنو يهبا مالت بارنتن متيف يهبا مالت هلونم هز هلونم مايوانوت بكونات يهيه ያየ የሚያይ እንጂ በጉት የሚፈረጅ አይደለም ታዲያ ይህን እሴት እንደ ሀገራዊ እሴት አጥብቀው ለትውልድ ያስተላልፉታል እንጂ ህገወጥ ስራ ባርማው አጅቦ መበተን እንቅፍ የሚነሳቸው ጸያ ስራ ነውና ስሙን ለቀቅ ብታደርጉት ለራሳችሁም ጤንነት ይሆናል በተረፈ ለተከበሩ አድማጮች ማሳረጊያ የሚሆነው በህዝብ ገንዘብ እርዳታ ስትንፋሳችን ይቀጥል የሚሉ ሬዲዮ ጣቢያዎች የህዝብን ትግል ለማዳከም የታካይ ድርጅቶች ላይ የሚከፍቱት ዘመቻ ለውያኔ ሀርነት ትግራይ እድሜ ቀጣይ ስለሚሆን በወዳጆቻችሁ ቢመከሩ አሊያም መከራ ይምከራችሁ እያልን በመደምደሚያም በልብ ሙሉነት መናገር የሚቻለው የአፓ ከታወጀ 38 ከተመሰረተ 41 ዓመት ቢሆነውም ይህን ድርጅት ልክ እንደ ዘመኑ አክራሪ ኢትዮጵያ ጽንፈኛ ኢትዮጵያዊ ኮሙኒስት ወዘተ የተባለ በወያኔ በሻቢያ በደርግ በውጭ ጠላቶች በውስጥ ከሚነሱ አንጃዎች ከፍተኛ ውርጅብኝ ቢረብ ይደርስበትም ያልጠፋ እስከ ድልም የማይጠፋ መሆኑን መናገር ጭፍን አማኝነት ሳይሆን ድርጅቱን እናቴ ነኝ ማለት ያለው የፈለገ ብትሆን እናትን አፍኖ አይገሏትም አይሞክሯትም ነውና ህዝብ ባለበት ሁሉ ይሃፓ አለ የህዝብ ትግል ባለበት ሁሉ ይሃፓ ይኖራል ይሃፓም አንድ ነው ይሃፓን ለማዳን በሚል ባየር ላይ እንደ ቫይረስ ለማጥፋት ከመጣር ህጉን አክብሮ ጠንክሮ መታገል መንበርከክ ሳይሆን የድርጅቱን ፍቅር አስመስካሪ እንጂ አርማ ያለ ፍቃድ መጠቀም ማህተም መበጠስ ነው